ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን ከርማችኋል? ሳምንታዊ ስፖርት ካፌ ፕሮግራማችን ተጀምሯል። በዛሬ ስፖርት ካፌ ፕሮግራማችን እንግዲህ በኢትዮ ትሪያል በተለይም ደግሞ የኦሎምፒክ የቶኪዮ ኦሎምፒክን ምክንያት በማድረግ በሄንግሎ ባሳለፍነው ሳምንት አጋማሽ ስለተካሄደው የማጣሪያ ውድድር ነው። በማጣሪያው እንግዲህ ከ800 ሜትር እስከ 10000 ሜትር መሰናክልን ውድድር ጨምሮ በሁለቱም ጾታ ማጣሪያ ተካሂዶ በጣም ምርጥ በሚባል ሰዓት አትሌቶቻችን ማሸነፍ ችለዋል ወይም ደግሞ ምርጫቸውን ማድረግ ችለዋል። እንግዲህ የተወሰኑት ደግሞ ያልተጠበቁ አትሌቶች የሚወጡበት አጋጣሚ አለ። በ800 ሜትር ወንዶች ደግሞ የተመዘገቡ ውጤት እንደተመለከታችሁት በኦሎምፒክ ምንገባበት ውጤት መመዝገብ አልቻለም። እነዚህና መሰል የዚህን የኦሎምፒክ የማጣሪያ ውድድር የተመለከተውን ነው በዛሬ ስፖርት ካፌ ፕሮግራማችን የምናነሳው። ከመሸጋገሪያ በኋላ እንመለሳለን። Everything comes down to this moment. Allison Felix now starting to pull away. There she goes! Katie Ledecky smashes her own world record. Nobody does it like Simone. This has been her destiny all along. በዚህ አትሌቲክስ ጉዳያችን ለመነጋገር እዚህ ስቱዲዮአችን በስፖርት ካፌ የዛሬ እንግዳችን ዶክተር ብዙአየሁ ታረቀኝ የኢትዮ ኤሌክትሪክ የአትሌቲክስ ቡድን ዋና አሰልጣኝ እዚህ ስቱዲዮአችን ይገኛል። ዶክተር እንኳን ደህና መጣ። እንኳን ደህና ቆየ። እንግዲህ ዛሬ በአትሌቲክስ ላይ ለመነጋገር አንተን ስንጋብዝ ጊዜን መስዋዕት አድርገህ ስለ አትሌቲክሱ ይመለከተኛል ማውራት አለብን ብለህ ስለመጣ በጣም ከልብ አመሰግናለሁ። እንግዲህ ባሳለፍነው ሳምንት በዲያመንድ ሊግም ነበር ሮም ላይ የነበረው ውድድር ነበር፣ እንዲሁም ሄንግሎ ላይ የነበረ ነበር። እስኪ እነዚህ ውድድሮች እንዴት አያቸው? ከምትጠብቀው አንፃር ከቅርብ ጊዜ ወዲህ በጣም ውድድሮች ብዙ የሉም፣ ግን አትሌቶቻችን ዓለም ላይ ያሉ አጠቃላይ አትሌቶች ውድድሩ ብቃታቸው እንዴት አገኘው? እንግዲህ ይሄ የሄንግሎ ውድድር የኛም አትሌቶች ትኩረት አድርገው ሲሰሩበት የቆዩት ውድድር ነው። ይሄ ውድድር እንግዲህ እንደ ስራው እንደ ቆይታቸው ብዙ አትሌቶችም የተሳተፉበት ጠንካራ አትሌቶችም የነበሩበት ታዳጊና ወጣትም አዲስ አትሌቶችም ያየንበት ውድድር ነው። ጥሩ የሚባል ነገር አይተናል። በሰዓታቸውም ባላቸው ብቃትም ጥሩ የሚባል ነገር ነው ያየነው። ስለዚህ ምንድነው ከዚህ በሄንግሎ ላይ ከተሳተፉ አትሌቶች ወደ 90 አካባቢ ይመስሉኛል ከዛ አካባቢ። ስለዚህ እነዚህ አትሌቶች ከነዚህ አትሌቶች ላይ ለመምረጥ ምንድነው ሰፊ ስብስብ ይዘግ ከነዛ ውስጥ ደግሞ ጥቂት አትሌቶች ለማግኘት እድሉ ጥሩ ነው። ስለዚህ እንደዚህ ሰፊ እድል ሰጥቶ ከነዛ ውስጥ የተሻሉትን መምረጥ ነው የተደረገው። ለዚህም ፌዴሬሽኑ ሊመሰገን ይገባል። የተሻለ ነገር አድርጎ ይሄንን ውድድር አዘጋጅቶ ያሉትን ልጆች ሚኒማም ያሟላሉ ብሎ ያሰባቸውን ጠንካራ አትሌቶች አሰባስቦ እዛ ላይ ይዞ ሄዷል። በዛም እንግዲህ ያየነው የተሻለ ነገር ጠንካራ ሰዓትም የጠንካራ አትሌቶችን ማየት ይችላል። ስለዚህ እንግዲህ በቶኪዮ ኦሎምፒክ የተሻሉ አትሌቶችን እናያለን ብለን እናስባለን። የትኛው ውድድር እንግዲህ ከ800 ጀምሮ እስከ 10000 ሜትር ነው በሁለቱም ጾታ የተካሄደው መሰናክል ማለትና ላንተ በጣም ምርጥ የምትለው ውድድር የሄንግሎ ምሽት የትኛው ነው? እንግዲህ ያው ሁሉም የተሻለ ነበረ። ነገር ግን በተለይ ለተሰንበት ያው ሁላችንም እንዳየነው በጣም ጠንካራ ውድድር የተካሄደበት ነው። ልጅቷም ፐርፎርማንሷን አውጥታ ያሳየችበት እና አስደሳች ነበርና በሁለት ቀን ልዩነት ሪከርድ የተሰበረበት ስለሆነ ትንሽ ለየት ያደርገዋል እሱኛው። በአጠቃላይ ግን ጥሩ የነበረ ነገር ነው። እንግዲህ ከዚህ በፊት በአትሌቲክስም ናሽናል ቲም ድረስ ማሰልጠና አጋጣሚ ነበርና ቅድም እንዳልከው በጣም ቶፕ የሆኑ አትሌቶች መጡ።
ከዛ ውስጥ ደግሞ 3 ብቻ ነው የምትመርጠው። እንግዲህ እዛ ውስጥ ከቀሩት ስትመለከት ለምሳሌ እነ ሙክታር እንድሪቱ 5000 ሜትር እንግዲህ ቶፕ ውስጥ ባለመግባቱ ምክንያት የዓለም ሻምፒዮን ነው፣ ግን እሱን አትይዝም ማለት ነውና እንደ አሰልጣኝ እንዳልከው አማራጭ መኖሩ እንዳለ ሆኖ ግን እንደዚህ አይነት በጣም ጭንቀት ውስጥ መግባት ምንድነው የሚፈጥረው? እንዴት ነው ማኔጅስ የሚደረገው? ማለት እንግዲህ ቶፕ ስንል እንደ አትሌቲክስ ውጤትህን ወይም ፐርፎርማንስህን የምታስቀምጠው እንደ ባንክ አስቀምጠ ስትፈልገው የምታወጣው ነገር አይደለም። ሁሉ ጊዜ በስራ ውስጥ የምታልፍበት ነው። ሁሉ ጊዜ እየሰራ ፐርፎርማንስን የምታሳድግበት ስፖርት ነው። ስለዚህ ምናልባት ዛሬ ጥሩ የሆነ ሰው ነገ ጥሩ ላይ ሆነ ይችላል። ዛሬ ጥሩ አይደለም ያልከው ደግሞ ነገ ጥሩ ይሆናል። ስለዚህ ምናልባት ፐርፎርማንስ መውጣት መውረድ አለው። ያንን ጠብቆ የሚሄድ ስለሆነ ነው። ስለዚህ ከዛ በተረፈ እንደገና በአትሌቶች ላይ ብዙ ጊዜ የሚከሰቱ የስፖርታዊ ጉዳቶች አሉ። ከነዛ አገግመ ወጥተ ወደ ፐርፎርማንስ ለመመለስ ጊዜ ይፈልጋልና አትሌቶቻችንም አሁን እኛ የምንጠብቃቸው ልጆች አልተሰለፉም ማለት በእነሱ ደረጃ ልጆች የሉንም ማለት አይደለምና አሉ ልጆች። ግን ምንድነው በተለይ እንደዚህ ኦሎምፒክና ዓለም ሻምፒዮና የመሳሰሉ ውድድሮች ላይ ስትመጣ ልምድ ይፈልጋል። ዝም ብለህ በየግል ውድድር እንደምታካሄደው በነፃነት የምታካሄደው ውድድር አይደለም። ጫና አለ፣ የህብረተሰቡ ጫና አለ፣ የራስ ጫና አለ። በዛ በኋላ ውጤት አምጥተህ ደግሞ የምታገኘው ሌሎች ነገሮች አሉ። እነሱ ሁሉ ታሳቢ ሲሆን ከምትሰራው ከፐርፎርማንስ በተጨማሪ የአእምሮ ብቃትህ ይወስናልና እነዚህ ነገሮች አሉ። እነዚህን ደግሞ ልምድ ትልቅ ዋጋ አለውና ከፐርፎርማንስ ተጨማሪ ልምድም ይወስነዋል። እርግጥ በዚህ እንደዚህ አይነት ታላላቅ ውድድሮች ላይ ጠንካራና ውጤት ያላቸው በዛም ደግሞ ልምድ ያላቸው አትሌቶች ቢሳተፉ የተሻለ ነው። ነገር ግን እነሱ ደግሞ ልምድ አላቸው ብለ ደግሞ የተሻለ ፐርፎርማንስ ወይም ደግሞ በውድድሮች ባለው ወቅታዊ ብቃት የተሻለ ሰው የምትለውን ደግሞ መተውም ተገቢ አይደለም። ስለዚህ እኔ ከዛ አንፃር ነው ማየው እና አሁን ያሉትም ልጆች አብዛኞቹም ቢሆን ልምድ ያላቸው ናቸው። የተወሰኑ ደግሞ ወጣቶች የመጡ ያየናቸውም ልጆች አሉና ጥሩ ስብስብ ነው ብዬ ነው ማስበው። እንግዲህ ተመልካቾቻችን የዛሬ የመወያያችን ጉዳያችን በስፖርት ካፌ ፕሮግራማችን የኦሎምፒክ ማጣሪያ ኢትዮጵያ በሄንጉ ላይ ያካሄደችው ነው። እንግዲህ ከዶክተር ብዙአየሁ ጋር የተለያዩ ነገሮችን እናነሳለን። ግን ለውይይታችን የሚረዳን ዘንድ እያንዳንዱ ዲስታንሶች ከአጭር ርቀቱ ወይም ደግሞ ከ800 ሜትር እስከ ረጅም ርቀት 10000 ሜትር እያንዳንዱ ነገር ለማንሳት እንዲመችን ቀዳሚ የምናደርገው እንግዲህ በ800 ሜትር በሁለቱም ጾታ የተካሄደውን የሄንግሎን ውድድር ነው። እስኪ ቪዲዮውን እንከታተልና እንመለስና ከዛ በ800 ሜትር ላይ በወንድም በሴትም የነበረው ውድድር ምን ይመስል ነበር፣ የተመዘገቡት ሰዓት የሚለው ነገር እናነሳለን። They're looking for the Olympic qualifying mark of 1:45.20. She's making over this distance on Sunday at the FBK Games, and she did a great job. That's Benin. You don't often see the colours and the for the journey. 49% humidity. The wind is gusting at 11 kilometres, but I think pretty good down on the track level. In the blue and green, it's taking it on. She should be a different class, but she's being headed at the moment. They're leaving that inside door open. It was a 55.88 first lap, and I think she's filled with lactic, Alamu. She will struggle to come back from this. So that 56-second or 55.8 opening lap has really taken a toll. Well, she's coming back now. Seems to have found something from somewhere. Getachew is the leader. Getachew's never been under 2 minutes before. Looks like she's going to do this time, and she is going to Tokyo, no question. And look at the delight, look at the celebration. Oh, that was the run of her life when she needed it. Wow. I think that really accounts for the conversion between running 2 minutes at altitude in Addis Ababa.
ወደ ስቱዲዮ ተመልሰናል። እንግዲህ ከዶክተር እንደተመለከትነው በ800 ሜትር በወንድ መስመር የተካሄደው የወንዶቹ 1:45 ማምጣት ሲኖርባቸው 1:46 መግባታቸውን የሞሮኮ አትሌት እንግዲህ በ800 ሜትር ምንም ተሳታፊ አይኖረንም ማለት ነው። በቀጣይ ባሉት እንግዲህ ዳይመንድ ሊግ ውድድሮች ማሳተፍ የሚችሉ አትሌቶች ካላገኘ፣ በሴቶቹ ግን የኢትዮጵያ ሻምፒዮና የ800 ሜትር ማሸነፍ የቻለችው ወርቋ ትናንትና ማክሰኞ ውድድር ላይ እንግዲህ በጣም ካልተጠበቀ ሁኔታ ማሸነፍ የቻለችበት አጋጣሚ ተፈጥሯልና 800 ሜትር እንዴት አገኘው? እንግዲህ 800 ሜትር ሁለት አይነት ገጽታ ያለው ነው። በሴቶቹ ጋር ስታየው መልካም ነገር ነው። እንደውም ወርልድ ሊዲንግ ታይም ነው በሴቶቹ የተመዘገበው። በወንዶቹ ደግሞ ኢትዮጵያን በኦሎምፒክ የሚወክል አትሌት አለማግኘታችን ከመሐመድ አማን በኋላ ያም አንድ ቅር የሚያሰኝ ነገር ነው። ምንድነው ምናልባት እንግዲህ ወደፊት በሚደረጉ የዳይመንድ ሊጎችም ሌሎች ሚቲንጎች በሱ ላይ ተወዳድረው የሚያመጡ ካልሆነ በስተቀር ኢትዮጵያ በ800 ሜትር በወንዶች የሚካፈል ሰው አይኖራትም ማለት ነው። እንደ አጠቃላይ ውድድሩ በሴቶች ላይ ስናየው ወርቋ ጠንካራ አትሌት ነች፣ አዲስ የመጣች ነች። አሁን ለኢንተርናሽናል ውድድር አዲስ ነች። ነገር ግን በአዲስ እንደመሆኗ ያመጣችው ሰዓት ደግሞ በጣም የሚገርም ነው። 1:56.67 ነው። ይሄ ማለት በአሁኑ ሰዓት ቶፕ ሊስት ውስጥ አንደኛ ነው። ይሄ በ2021 ላይ ካለው ቶፕ ሊስት አንደኛ ነው። ጠንካራ አትሌት አግኝተናል ብለን እናስባለን። ሁለተኛም ያለችው ሀብታም ነች። ሀብታም እንደምናውቃት ዳይመንድ ሊግ ያሸነፈች ነች። ኢንተርናሽናል ልምድም ያላት ነች። ጠንካራ ልጅ ነች። እሷም የተሻለ ነገር አስመዝግባለች። በቶፕ ሊስትም ሶስተኛ ነች። ሶስተኛ ላይ ያለችው ወርቅነሽ ነች። ወርቅነሽ አዲስ አትሌት ነች። ከ400 ሜትር ነው ወደ 800 በቅርቡ የመጣችው። ከ400 መታ አሁን 800 ላይ ጥሩ ነገር ነው እያየን ያለ ነው። 1:58.71 ነው የሮጠችው። ይሄም ከሚኒማውን ያሟላል። በአጠቃላይ ከ1 እስከ 4 የወጡት ልጆች ያው ሚኒማውን ያሟላሉና ጠንካራ ነገር አይተንበታል። ደስ የሚል ነገር ነው። አዲስ ልጆችም አሁን ለምሳሌ ወርቅነሽ አዲስ ልጅ ነች። ገና ለ800 ፊልድም አዲስ ነች። ከ400 ሜትር የመጣች ልጅ ነች። ይሄንንም አዲስና እንደ ወርቋም ያው አዲስ ስትሆንም ግን ከሰዓቱ አንፃር ጠንካራ ልጅ ነች። ይሄንን ፐርፎርማንስ ይዘው መቀጠል ከቻለ የተሻለ ነገር ይኖራል ብዬ አስባለሁ። በወንዶች ጋር ስትመጣ ግን አሁንም ብዙ ስራ ይፈልጋል፣ ብዙ ክትትል ይፈልጋል። እንግዲህ ወጣት አትሌቶች አይተናል። እነ ኤርሚያስ የሚባሉ የአካዳሚ ልጅ የነበረ እነሱ ኢትዮጵያ ሻምፒዮናም አንደኛ የነበረ እዚህ ላይም አልቻሉም። እነ ባጫም የተወሰነ ልምድ አላቸው። እነ ተማም እና አዲሱም የተወሰነ ልምድም ነበራቸው። ግን ምንድነው ያው ሚኒማው 1:45.20 አካባቢ ነው። ይሄንን ማሟላት አልቻሉም። በቀጣይ እንግዲህ ጠንካራ ያለን ከሁለት ወር ያነሰ ጊዜ ነው። በእነዚህ ውስጥ እንግዲህ ሞክረው በየግላቸው በየማናጀሮቻቸው ሄደው ሰዓት ካመጡ የምንሳተፍበት ይሆናል። ነገር ግን ለቀጣይ ግን በደንብ ማሰብ ያለብን ይመስለኛል። 800 ሜትር መምጣት እንችላለን። ልጆች አሉን። ምንድነው ክትትልና ትኩረት አድርጎ የመስራት ነገር ይፈልጋልና እዛ ላይ ትኩረት ካደረግን 800 ሜትር ላይ ኢትዮጵያን እንግዲህ ቅድም ስናነሳ ነበር የዚህ 800 ሜትር ላይ ብዙ ትኩረት አትሌቶቻችን ራሱ የላቸው የሚል ነገርም አለ። ከምን የመነጨ ነው? አሁን ስለዚህ ሚኒማ አለማምጣት እንግዲህ ውድድሩ ላይ የሚፈጠሩ ነገሮች እንዳሉ ሆነው ግን ሚኒማ አለማምጣት በራሱ ለአንድ ሰከንድ ነው የቀራቸው። 1:46.39 ነው ወንዶቹ የገባው በተፈጠነ የሚባለው ልጅ፣ የሚኒማው ደግሞ 1:45.20 ነውና ይሄን አቺቭ ማድረግ የማንችልበት ምክንያቱ ምንድነው? እንችላለን፣ መቻል እንችላለን። ግን ምንድነው የኛ አትሌቶች አብዛኛው ወደ 800 ሜትር የሚመጡ አትሌቶች አብዛኞቹ 400 ላይ ቆይተው ነው ወደ 800 ላይ የሚሻገሩት እና 800 ላይ ይሻገሩና አይቆዩበትም። ትኩረት አድርገው አሁን ለምሳሌ ሀብታምን ውሰድ። ሀብታም 800 ላይ መጣች፣ እስካሁንም ያለችው 800 ላይ ነው። ትኩረት አድርጋ እየሰራችበት ነው። ስለዚህ በፊልዱ ላይ ትኩረት አድርገ ስትሰራ ውጤት ታመጣለህ። ነገር ግን ይቆዩበትና ወዲያውኑ ወዴት ይሻገራሉ? ወደ 1500 ከዛም ከፍ እያሉ ነው የሚሄዱት። ትኩረት አድርገ ጊዜ ሰጥተክ አስበህበት ልሰራ ይፈልጋል። ራሱ የ800 ሜትር
ፊልዱ ራሱ የሚጠይቀው የራሱ ኳሊቲ አለው የሚጠቀመው የራሱ የኢነርጂ ሲስተም አለ 3000 ምትሮጥበት 5000 ምትሮጥበት እና 400 ምትሮጥበት የኢነርጂ ሲስተማቸው ራሱ ይለያያል ስለዚህ በዛ ሲስተም ውስጥ አስበ አውቀ ምን ይፈልጋል የ800 ሜትር የሚለውን አስበህበት በሱ ላይ ትኩረት አድርገ መስራት ያስፈልጋል ለ800 የሚያስፈልገውን የትሬኒንግ ኳሊቲዎችን እስካልተጠቀምከ ድረስ አሁን ለምሳሌ ዛሬ 800 ተሰራለ እዚህ አመት የሚቀጥለው የ500 ወይ 3000 ላይ ተሰራ የሚፈልገውን ኳሊቲ ያሟላህለት አትሄድም ስለዚህ እያንዳንዱ ነገር ጠብቀ ለዛ ኢቨንት ምን ይፈልጋል የሚለው ምን አይነት ስራ ነው ይሄንን በአንዴ ሰርተ የምታመጣው አይደለም በተከታታይነት ትኩረት አድርገ ኢቨንቱ ላይ ቆይተ የምታመጣው ነገር ስለሆነ አትሌቶቻችን ደግሞ አሁን መሸጋገሪያ ያደረጉት ስለሆነ ነው እንጂ ትኩረት አድርጎ ቢሰራ ልጆች አሉ ይመጣሉ ማለት እዛ ላይ ግን ትኩረት አድርጎ መስራት ይፈልጋልና በቆየትም ስለሚፈልግ ነው ለዛ ነውና አሁንም እንግዲህ ትኩረት ካደረግንበት ልጆቻችንም እዛ ላይ ወዲያ ሳይሉ እዛ ላይ ብቻ አትኩረው የሚሰሩ ከሆነ ውጤት እናመጣለን ምንድነው ውድድሩ ብዙ ጊዜ አታገኝም በአመት ውስጥ የትራክ ውድድር ስለሆነ ትራክ ላይ ነው ትራክ ላይ ኢትዮጵያም ላይ ያለው ጥቂት 2 ወይ 3 ውድድሮች ነው ያሉት እንደገና ደግሞ ውጭም ላይ ስትሄድ የዳይመንድ ሊግ እና የተወሰኑ ሚቲንጎች ናቸው የሚኖሩት እና በዛ ላይ ለመወዳደር ደግሞ 8 አትሌት ነው ወይም ደግሞ እንግዲህ እስከ 10 እስከ 12 አትሌት ሊያወዳድሩበት ይችላሉ እዛ ላይ ለመወዳደር ደግሞ ሰዓት ይፈልጋል ስለዚህ እዛ ውስጥ ገብቶ እንደረጅም ርቀቱ ሰፊ ቻንስ የሚፈጠርበት አይደለም ስለዚህ አትሌቶች እዛ ቦታ ላይ ደርሰው ከሌሎቹ ጋር ተፎካክረው በየውድድሩ ተጋባዥ ሆነው ለመወዳደር ሰዓት ይፈልጋል ያንን ነገር ደግሞ ፍክክሩ ለ8 አትሌቶች ብቻ በኢቨንቱ ላይ ስለሚወዳደሩ ምን ይሆናሉ እዛ ላይ ቆይተው ጊዜያቸውን ከሚያባክኑ ረጅም ላይና ሰፊ እድል ወዳለበት ይሄዳሉ እንጂ ትኩረት አድርጎ መስራት ከተቻለ ግን አይተናል እኮ እነ መሐመድንም ሌሎችም ልጆች መምጣት ይችላሉና አሁንም እንደዚህ የአገር ውስጥ ውድድሮች ማስፋት አይቻልም ወይ ለምሳሌ ፌዴሬሽኑ ሆነ ሌሎች የሚመለከታቸው አካላት እንደዚህ አይነት በተለይ ሽልማት ያላቸውን ውድድሮች ያመጡ እነዚህ አትሌቶች መሳተፍ አይችልም ወይ ይቻላል በጣም የሚገርም ነገር እኛ እንግዲህ እንደ የአትሌቲክስ ሀገር ነው አይደል የምንባለው ግን በአመት ውስጥ ስንት ውድድር ነው የምናካሄደው እንደ አጠቃላይ ጎዳናውንም የትራኩንም ጨምረክ ስንት ውድድር እናካሄዳለን ብለን ብናስብ ከ20 ማይበልጥ ውድድር ነው በአመት ውስጥ የምናካሄደው ለምሳሌ ወደ ህንድ አካባቢ አሜሪካ በአመት ስንት እንደምታረግ ታውቃለህ ወደ 30000 ውድድር ታደርጋለች የአትሌቲክስ ውድድር ህንድ ወደ 15000 20000 አካባቢ ውድድር ታደርጋለች እንግዲህ አስብ እነዚህ ሀገሮች ለአትሌቲክሱ ምን ያህል በአመት ውስጥ ውድድር እኛ የአትሌቲክስ ሀገር ሆነ ምናወዳደራቸው ግን ሰፊ እድል መክፈት አለብን አትሌቶቻችን በተለያዩ መልኩ መወዳደር መቻል አለባቸው እና ፍቃድም የሚሰጠው አካል በተለይ የጎዳናዎቹ ላይ የፍቃድ ራሱ ችግር አለና ፍቃድ የሚሰጠው አካል ነፃ ማድረግ አለበት አትሌቲክስ መታወቂያችን ነው አትሌቲክስ መክበሪያችን ነው ስለዚህ አትሌቲክስ ላይ የሚነሱ ጥያቄዎችን ፍቃዶችን በተመለከተ ነፃ አድርጎ ውድድር እድሎችን ማመቻቸት መቻል አለብን እና የትራኩንም ውድድር በተለይ እንደዚህ ቢያንስ እንኳን ውድድር እንኳን ባይኖር አትሌቶቹ ሞር ትራኩን በነፃነት አድርገው ተሰብስበው የሚሰሩበት ነገር ቢመቻች ውድድሮቹን ቀስ በቀስ እያሰፋን መሄድ እንችላለን እና በተለይ አሁን የነዚህ አጭርና መካከለኛ የሚባሉ ኢቨንቶች ምንድነው አትሌቶቹ የትራክ ስራ ነው ሞር ትራክ ማግኘት መቻል አለባቸው ልክ ይሄ ናሽናል ቲም በነበረበት ሰዓት አትሌቶች በትራክ ላይ ይሰባሰባሉ አመቱን ሙሉ ይሰራሉ አሁን ናሽናል ቲም አለመኖሩ ምንድነው የሚሆነው የበለጠ ተጎጂ የሚሆኑት እነዚህ የትራክ ላይ ሞር ትኩረት የሚያሻ 500 800 ስቲፕል ቼዝ ላይ የመሳሰሉት ተጎጂ ይሆናሉ ኢቨንት ያንን ትራኩን አግኝተው በየጊዜው የመስራት እድሉ አይኖራቸው ስለዚህ እንደዚህ አይነት ነገሮችን ለመፍጠር በተለይ ስልጠናውንም ከስልጠናው ጋር አዛምደው ውድድሮቹን ማየት ያስፈልጋልና ስልጠናው ሞር እነዚህ ኢቨንቶች ላይ ትኩረት አድርጎ ሳይቋረጥ አመት እስከ አመት ድረስ መስራት ቢቻል እንደዚህ አይነት ነገሮችን መፍጠር ቢቻል ልጆቹም ይመጣሉ አይወጡብህም እጅ ላይ ነው በየአመቱ
በተለይ እነዚህ ወጣቶች ታዳጊዎች ላይ ትኩረት አድርጎ በናሽናል ቲም አሰባስቦ እነዚህን ኢቨንቶችን እድሉ የሌላቸው 800 1500 3000 መሰናክል ላይ እድሉን ከፍተህላቸው በናሽናል ቲም ውስጥ ተይዘው ረጅም ጊዜ በቃ በተከታታይ የአንድ ኦሎምፒክን ዘመን ትኩረት አድርገህ እንደዛ አይነት ነገሮችን ብትሰራ ውጤቱ መምጣት ይቻላል እና እንዲህ ወጣ ገባ አይነት ነገር ስለሆነ ነው ኢቨንቱ ላይ ምን ፈልገው ነው ያህል ውጤት ማናገኘው። መልካም እንግዲህ እኛ ሀገር አሁን ባለው ሁኔታ ወርቋ የአመቱን ፈጣን ባል ሰዓት አስመዝግባለች 1:56 ኦሎምፒክ ሲመጣ ግን ሌላ እንትን ነው ቅድም እንዳነሳውም የስነ ልቦናም ጉዳይ አለ ልምዱ እንደዚህ ብዙ ነገሮች አሉ ተፋካሪዎችም አሉ እንግዲህ ኬንያኖችም በሳምንቱ መጨረሻ የማጣሪያ ውድድራቸውን ያካሂዳሉ እነሱም ያስመዘገቡት ሰዓት እንዳለ ሆኖ ፉክክሩ በጣም ጠንከር ያለበት ርቀት ነው 800 ሜትር እንግዲህ በቀላሉ ሜዳሊያ ማግኘት ብዙ ጊዜ የሚታሰብም አይደለም ብዙም ታሪክ ስለሌለን በርቀቱም ምን ትጠብቃለህ በኦሎምፒኩ አሁን ኦሎምፒኩ እንደው እንዳጠቃላይ 800 ብቻም ሳይሆን እንዳጠቃላይ እያንዳንዱን እናነሳዋለን ብናየው ግን 800 ላይ አሁን ከሰዓት አንፃር ስታይ የተሻለ ሰዓት ነው ወርቋ ያስመዘገበችው ነገር ግን ነገ ከነገ ወዲያ ዳይመንድ ሊግ ላይ የሚመጡ ልጆች አሉ አሁን ነጮቹም ቀላል የሚባሉ አይደሉም እንደዚሁ እንዳለው ደረጃ ውስጥ ያሉትን ልጆች ወስደን ባላቸው አቅም ይዘው ከሄዱ የ800 ሜትር ላይ ሜዳሊያ ውስጥ እንገባለን ብዬ ተስፋ አደርጋለሁ ነገር ግን እንዲሁ በቀላሉ ምን ጠብቀውና እንዲሁ ሜዳሊያ በቀላሉ እናገኛለን ብዬ ባላስብም ግን ሜዳሊያ ውስጥ የሚገቡ ልጆች አቅም ያላቸው ልጆች አሉ አይተናል ስለዚህ ሜዳሊያ ውስጥ የሚገቡ ልጆች ይዘናል ብዬ አስባለሁ ይሄንን ፐርፎርማንስ ይዞ መቆየት ነው ትልቁ የቤት ስራ የሚሆነው ማለት ነው ቀጣይ እንግዲህ 1500 ሜትር እንመልከት በ1500 ሜትር እንግዲህ ኢትዮጵያ ከረጅም ጊዜ ጀምሮ በተሳትፎ አላት በኦሎምፒክ ሆነ በዓለም ሻምፒዮናዎች ውጤቷ ግን በተለይ ደግሞ በ2009 በርሊን ዓለም ሻምፒዮና ላይ ደረሰ መኮንን ያስመዘገበው የተሻለ ውጤት ካልሆነ በስተቀር ብዙ ጊዜ ወጥ የሚባል ውጤትን በዚህ ርቀት ማስመዝገብ አልቻለም እንግዲህ ዘንድሮስ በቶኪዮ ኦሎምፒክ ምን ይመዘገባል የሚለው ነገር ወደፊት እንመለከታለን ግን አሁን የነበረው የሄንግሎ ማጣሪያ በሴቶችም በወንዶችም ምን ይመስላል የሚለው ነው ቀጣይ የምንመለከተው ከዛ በፊት ግን የሩጫውን ምን መልክ እንደነበረው እስኪ አጠር ያለ ቪዲዮ ተከታትለን እንመለስ Meanwhile, we go back to the men for the next event on the track, due off in... there were a few wobbly starts there. It always amazes me how experienced full-time athletes can start with their right leg and their right arm forward. It's why give away a couple of hundreds. Lemmy moves up on his right shoulder. The places matter for the Ethiopians as well as the time. There are going to be plenty of Olympic qualifying times, but Tafiri is struggling here. It is Lemmy coming away. He's going to win it. Oh, who's going to hold on for second and third? Lemmy takes it, 3:32. And I think Tafiri was in third place there, which puts him at the mercy of the select. So smallest field of the day, high quality, the women's 1500 metres. No Genzabe Dibaba. I think she will be hoping for selectors' discretion if she's fit. And there's no pacemaker, but they're well ahead of the green wave lights on the inside. 4:04.2 is the qualifying mark. There's a bit of daylight between these leading four now. But Hailu, I think, is going to run a lifetime best here. And is she punching her ticket for Tokyo? Those gaps opened up in the last 400 metres, but it was all quick. Very close to 4 minutes. They were on 3:59 pace going round the last lap. 3:57.34, the win for Hailu. Lemlem Hailu, then I think it was Fruweni Hailu, and I think that means we had 4 and maybe even 5 inside Olympic qualifying. And that እንግዲህ ወደ ስቱዲዮአችን ተመልሰናል። የ1500 ሜትር ውድድር ነበር ያየነው። እንግዲህ ዶክተር
1500 ውድድር እንዴት ነበር? እንግዲህ በሰዓት አንፃር በሁለቱም ጾታ ኦሎምፒክ በቀላሉ ማለፍ የቻሉ አትሌቶችን ማግኘት ይችላል። እስከ አራተኛ ያሉት አትሌቶችም በሚገባ ነው ሚኒማም ማሟላት የቻሉትና 1500 ሜትር እንመልከተው እስኪ። እንግዲህ 1500 ሜትር ከተወሰኑ አመታት በኋላ እንግዲህ ጥሩ ተፎካካሪም እየሆነ ነው፣ ውጤትም እያመጣንበት ነው። በታዳጊዎችም በወጣቶችም እንዲሁም በኢንተርናሽናል ውድድር ውጤት እየመጣበት ያለ ውድድር ነው። እንግዲህ የተሻሉ ልጆችም እያየንበት ነው። ውድድሩ ጥሩ ነው። 1500 ላይ የተመዘገበው ሰዓት ቆንጆ ሰዓት ነው። ለምሳሌ እንግዲህ ሴቶች ላይ ብናይ ፍሮዌኒ ኃይሉ አለች፣ ድርቤ ወልተጂ አለች፣ ለምለም እነዚህ አትሌቶች ተሳታፊ ናቸው። የገቡበትን ሰዓት የተሻለ ነው። ምንድነው ፍሮዌኒ ኃይሉ ጠንካራ አትሌት ነች፣ አዲስም አትሌት ነች። ከነዚህ ውስጥ እንግዲህ አብዛኞቹ አዳዲስ አትሌቶች ናቸው። በእነዚህ ፊልድ ላይ ያሉት ወንዶችም ላይ ሴቶች ላይ ምናልባት ሳሙኤል ተፈራ ወንዶቹ ላይ ትንሽ ልምድም አለው፣ የተሻለም ተሳትፎ ልምድ አለው። ሌሎቹ አብዛኞቹ አዳዲስ አትሌቶች ነው። ለምለምም ከቅርብ ጊዜ ጀምሮ የምናያት ጠንካራ አትሌት ነች። በአጠቃላይ ግን እንደዚህ ለኢንተርናሽናል ውድድር አዲስ የሆኑም ጠንካራ የሚሆኑ ልጆች አሉ። እያንዳንዱን እንደው ብናያቸው በተወሰነ መልኩ ፍሮዌኒ ኃይሉ ወርልድ ኢትዮጵያ ሻምፒዮና ላይ 3ኛ ነበረች። ወርልድ አንደር 20 ወጣቶቹ ሻምፒዮና ላይ ፊንላንድ ላይ በተካሄደው 2018 አካባቢ ይመስለኛል እዛ በተደረገው 800 ሜትር ላይ 5ኛ የነበረች ልጅ ነች። በዚህም አመት ላይ 800ን 1:59 የሮጠች ልጅ ነች። ሞር የ800 ላይ ትሮጥ ነበር። አሁን ወደ 1500 ላይ መታ ነው 3:57 የሮጠችው። ድርቤ ወልተጂም እንደዚሁ እዛው ፊንላንድ ላይ አንደኛ የነበረች ነው። ፊንላንድ የዓለም ወጣቶች ሻምፒዮን ላይ አንደኛ የነበረች ልጅ ነች። እንደገና ኦል አፍሪካን ጌምስ 6ኛ ነበረች። ከሌሎቹ በተሻለ የተሻለ ልምድ አላት። ኦል አፍሪካን ጌምስ አፍሪካም አንደር 20 ላይ ኮት ዲቫር ላይ አንደኛ የወጣች ነች 2019 አካባቢ ላይ። ስለዚህ እሷ እንደዚሁ የተሻለች ነች። ለምለም ኃይሉም በዚህ አመት ላይ ጥሩ ፐርፎርም እያደረገች ያለች ልጅ ነች። ስለዚህ እንዳጠቃላይ ጥሩ ልጆች ይዘናል። ወንዶቹም ላይ ስትመጣ ሰዓታቸውን ስታይ ሞር የተሻለ ነገር ነው የምናየው። ታደሰ ለሚም ወጣት ልጅ ነው 3:31 በ1500 ጥሩ የሚባል ሰዓት ነው። ሳሙኤል አባተ አዲስ ልጅ ነው፣ የመሰናክል ሯጭ የነበረ ወደ 1500 ላይ አሳድጎት የሚሮጥ ልጅ ነው። ዛጋ ሳሙኤል አባተ አዲስ ልጅ ነው። 3:32 ፐርሰናል ቤስቱም ነው የሮጠው። ሳሙኤል ተፈራም ጠንካራ የምንለው አትሌት ነው። ሪከርድም ኢንዶር ሪከርድም የያዘ ልጅ ነው። አራተኛው ልጅ መለሰ ንብረት ነው፣ ኢትዮጵያ ሻምፒዮና አንደኛ የነበረው ልጅ ነው። እነዚህ አጠቃላይ እንግዲህ ስታያቸው ከኬንያ በተካሄደ ወጣቶች ሻምፒዮናም እንደዚሁ ወርቅ ማግኘት ያመጣ ልጅ ነው። ስለዚህ እነዚህ ልጆችን ስታያቸው ጠንካራ አትሌቶች ናቸው፣ ወጣቶች ናቸው። በተለይ ለወደፊቱ ተስፋ የምንጥልባቸው ልጆች ናቸው። እነመለሰ አዲስ ማለት ጠንካራና ተስፋ የምታረግ፣ ሳሙኤል ገና ልጅ ነው፣ የጥሩነሽ ዲባባ አካዳሚ የነበረ ልጅ ነውና አሁን አዲስ ነው እንግዲህ ወደ መከላከያ ገብቶ 3000 መሰናክል ይሮጥ ነበረ። አሁን ወደ 1500 ላይ ለውጦ እየሰራ ያለ ልጅ ነው። ጠንካራ የሚባል ነው። ሰዓታቸውም አሁን የተሻለ ነገር ነው። እንዳጠቃላይ ግን ምንድነው ኢቨንቱ ላይ እነዚህ የኛም ልጆች ቀላል የሚባሉ ልጆች ባይኖሩ እንደ ኦሎምፒክ ላይ ግን ምንድነው ብለን ብናስብ የሚገርም አሁን በዚህ ሳምንት መጨረሻ ላይ የተካሄደው የ1500 ኢጣሊያን ምንድነው ፍሎረንስ ላይ የተካሄደው የዳይመንድ ሊግ ውድድር ነበርና እነ ሲፋን 3:53 ሮጠው የአመቱን ምርጥ ሰዓት የኤሪያ ሪከርድ ሰብረዋል። እነ ኪፒንግ ኬንያዊቷም 3:53 የሮጡ ናቸው። ይሄንን ስታይ ከባድ ፉክክር፣ ከባድ ነገር ይጠብቀናል። የ1500 የኬንያው ልጅም ጠንካራ የሚባለው ልጅ ነው። ስለዚህ እዚህ አካባቢ ላይ ጠንካራ ፉክክር ይጠብቀናልና እነ ሲፋን አሁን 1500 ትሮጣለች አትሮጥም የሚለው ሲፋን ብትሮጥም ባትሮጥም የኬንያዋ ኪፒንግ ኦሎምፒክ ያሸነፈች ነች፣ ዓለም ሻምፒዮና ነች፣ ጠንካራ ልጅ ነችና እነዚህ ደግሞ አሁን ወቅታዊ ፐርፎርማንሳቸውን ስታይ ደግሞ
3:53 የሮጡ ናቸውና ለምን አሁን ለምሳሌ እነ ፍሮይኒ 3:57 ነው አሁን ባለው ዛሬ ባለው ከረንት ፐርፎርማንስ ቶፕ ሊስት ላይ ፍሮይኒ 4ኛ ነች ድርቤ 6ኛ ነች እነ ለምለም 12ኛ አካባቢ ናቸው ባለው ከረንት ቶፕ ሊስት ላይ ስለዚህ እስከ 10 ውስጥ ባሉት ውስጥ አሉ ነገር ግን ወደፊት የምን ይጠብቀናል ካለን ጠንካራ ፍክክር ጠንካራ ሁኔታ ይጠብቀናል በወንዶችም በሴቶችም ያስባል እስኪ ረጅም ርቀቶችን እንመልከት A big national responsibility with them because this is an event that usually yields medals and for Ethiopia as a nation endurance track and field are where all of their medals come from 8 in Rio at these distances and marathon you can see Spaniard in there Umwaziz Farid perhaps got the World Junior Championships as their aim and perhaps qualified by virtue of doing well back in January top 4 there but the big guns are there on the outside the wave light technology will aim to take some people way under 13 minutes and for those that have come here with that on their mind 13.5 is likely to be the secondary group attacking the Olympic qualifying mark so some fine judgments some cool heads needed in these opening stages not to go off too quick under 30 seconds for the first 200 meters but this will be dramatic over this last lap it is Mengesha it is Wale and it is Melak so Wale the national champion his lifetime best is 13:13 we're on 12:59 pace these three burning it up down the back straight and Mengesha relinquishes the lead at last he's got to hang on now for third place Wale hits the front the world steeplechase fourth placer and Nibret Melak is the only athlete going with him Wally holding but Melak has not gone he won the Olympic candidate race he's got a best of 13:07 what's he got over the last 100 meters the steeplechaser still holding and you can see in his eyes that he's not going to relinquish this one Wally gave us a surprise by contesting 5,000 but he is going to Tokyo for sure 12:54 so it was a super last lap but as the sun's gone down it's gone very very still and the athletes have taken full and put in a coach some facilities physiotherapists and just prepare people and then those that are running best some 1500 meter runners in there some half marathon racers some cross country specialists and we have on the inside Medina Aisa who is unreaction for her because 1500 meters she knows what to do from here on in she's against a couple of inspired athletes there is more than one way to win a 5,000 meters and these three are potentially offering three completely different ways of doing it biding your time trying to break away getting reeled in and then out kicking them what's going to be the scenario on this last lap great race could be the race of the night Safari Segai Tai hasn't led for a single bit of the race Segai led for way too much of it but it comes down to 150 she's got the long stride she's got the pace and she goes to the front well Lazarus is back but Tai is chasing the youngster hasn't given it up either and she's still there on the outside as we come into the last 80 meters Segai the 1500 meter runner what an eccentric weird race but she's going to Tokyo if she chooses Tai celebrates in second because she's probably going as well and she was long on 5,000 meters አምስት ሺህ ሜትር እናስቀድምና በ5000 ሜትር እንግዲህ እና በጌትነት ዋለ የመሰናክል ሯጭ የነበረ የዲያመንድ ሊጉን ማሸነፍ የቻለ አትሌት ነው እሱ እንግዲህ ወደ 5000 መቶ ማሸነፍ ይችላል በሴቶቹ ደግሞ የኢትዮጵያ ሻምፒዮን መሆን የቻለችው ጉዳፍ ጸጋዬ ማሸነፍ ይችላለችና 5000 ሜትር
ተማመንበታለህ ልክ እንደ ሄንግሎ አይነት ውጤት? አዎ 5000 ሜትር ላይ እኔ የተሻሉ አሁንም ጠንካራ አትሌቶች ያየንበት ነው። ከሰዓትም አንፃር ካላቸው ፐርፎርማንስም አንፃር በተለይ ወቅታዊ ሁኔታ ላይ የነ ጉዳፍ ወቅታዊ ብቃት የምትተማመንበት ነገር ነው። ይሄንን ስንል ግን እንዲሁ በቀላሉ ወርቅ ያመጣሉ ብለን ግን ደረታችንን ነፍተን ምን ቆምበት አይደለም። ለምን ተፎካካሪዎቻችን በጣም ከባድ ናቸው አሁን በአሁኑ ሰዓት ያለው። በአጠቃላይ ግን እነ 5000 ላይ ስናየው እነ ጉዳፍ የተሻለ ነው። ኢትዮጵያም ሻምፒዮና ነው። በዚህ አመትም ላይ ኢንዶር ላይም በጣም ጥሩ ፐርፎርም ያደረገች የኢንዶር ሻምፒዮና የነበረች ልጅ ነች። አጠቃላይ ሲዝን ቤስቷም በ1500ም ብታይ በ3000ም በ5000ም ብታይ የተሻለ ነው። ኢንዶር ሪከርድ 353 የሰበረች ልጅ ነች ጉዳፍ እና ጉዳፍ እዚህ 5000 ላይ መኖሯ የተሻለ ነገር ነው። ምናልባት የትኛውን ትኩረት አድርጋ 1500ን 10000 ሁለት ውድድር መወዳደር ሐሳብ አላቸው። ግን መጨረሻ ላይ የትኛውን ውድድር ይወዳደራሉ የሚለውን የሚወሰን ሆኖ ነገር ግን አሁን ባየነው በ5000 ላይ ጉዳፍ ጠንካራ ነች። እጅጋየሁ ታዬ በጣም ጠንካራ አትሌት አዲስ ልጅ ነች። ግን ያላት ሰዓት ስታየው 14 በ5000 ከባድ ሰዓት ነውና ሰንበሬም ልምድ ያላት ልጅ ነች። ስለዚህ እጅጋየሁ አዲስ ልጅም ብትሆን ለሰዓቷም ፐርሰናል ቤስቷን ያስመዘገበችው እነ ሰንበሬም ጉዳፍም እዚህ ላይ አሉ። ጠንካራ ቡድን አለን ማለት ነው። በተለይ የጉዳፍ ወቅታዊ ብቃት ጠንካራ ነው። እዚህ ሀገር ውስጥ ራሱ እንግዲህ አስበው 14:49 አካባቢ መሰለኝ የሮጠችውና ኢትዮጵያ ሻምፒዮና ላይ 14:49 ከባድ ነው ኢትዮጵያ ውስጥ። እዛም ሄዳ 14:13 ሮጣለች። እንደውም ሪከርድን ብታስብ ሁሉ ሪከርድ መስበር የምትችል አቅም ያላት ልጅ ነች። ለምን የምትሄድበት ፔሱ የሪከርድ ፔስ ሜድ የሚያስችላት ፔስ ነውና 2:50 አካባቢ በኪሎ ሜትር ነው የምትሄደውና ይሄ ትንሽ የተወሰነ ማይክሮ ሰከንዶች እያሻሻለች በየላፑ ብትሄድ ሪከርድ ሁሉ ማምጣት አራት ዙር ሲቀራት ነው እንግዲህ ከዛው ማለት የቻለችው እንጂ ከዛ ድረስ ሪከርድ በጣም ጥሩ ነበር። ስለዚህ ያንን ነገር ማስተካከል ብችል የሪከርድ አትሌት ነችና ጉዳፍ ጠንካራ አትሌት ነች። ወደ ወንዶቹ ጋር ስንመጣ እና ጌትነት እንዳልከው የመሰናክል ሯጭ ነው። አሁን ነው ወደ ፊልዱን ወደ 5000 አድርጎ እየሰራ ያለው። ጠንካራ አትሌት ነው፣ ልምድም አለው። ምናልባት እንግዲህ የ5000 ልምድ አለው ወይ የምንለው ነው። እሱ አጠቃላይ አሁን ካለው ሰዓት ስናየው ጥሩ ነገር ነው። ጌትነት ጠንካራ አትሌት እየሆነ እያሳደገ የመጣ ልጅ ነው። ከዛ በተረፈ ንብረትና ሚልኬሳ ናቸው 2 እና 3 ላይ የወጡት። ንብረት በተደጋጋሚ የኢትዮጵያን የጃን ሜዳውን ክሮስ ካንትሪ ያሸነፈ ነው። ምናልባት ኢንተርናሽናል እንደዚህ የትራኩል ላይ የጎላ ነገር ባናይበትም ግን ጠንካራ አትሌት ነው። እንዲሁ የምናየው ልጅ አይደለም። የገባበትም ሰዓት የተሻለ ነው። ሚልኬሳም ጠንካራ አትሌት ነው። ከነሱ ጋር ያለው ደግሞ በጣም ገና አዲስና ታዳጊ የሆነው አዲሱ ይሁን የሚባል አዲስ የሚመጣለ ወደፊት በጣም ተስፋ የምንጥልበትና የሀገሪቱን ራሱ ይቆጣጠራል ብለን የምናስበው ልጅ ነው። እነዚህ ልጆች አሉ በአጠቃላይ። ስለዚህ 5000 ላይ በተለይ ለኔ ምን ተላለ ብትለኝ 5000 ሴቶች ላይ የተሻለ ነገር አያለውኝ። ወንዶቹም ላይ ጠንካራ ነገር ቢኖርም የተሻለ ነገር 5000 ሴቶች ላይ ነው። ጌትነቱ አለ የትኛው ላይ ፎከስ ያደርጋል? እንዳንተ ጥሩ ይሆናል ብለህ መሰናክሉ ይሻለው ነበር ወይስ 5000 አሁን እያደረገ ያለው እንቅስቃሴ ጥሩ ነው ትላለህ? አዎ አሁን ምናልባት እንግዲህ አንድ ሰው ጌትነት አሁን በሁለቱም ላይ ስታዩ ሰዓቱ የተሻለ ነው። አሁን ቶፕ ሊስት ላይም በስቲፕል ቼዝ 3ኛ ሰው ነው። በዚህ አመት ውስጥ የተሻለ ሰዓት አለው። 5000ም ላይ ቶፕ ሊስት ላይ 6ኛ አካባቢ ነው በዚህ ሰዓት። ስለዚህ ሁለቱም ላይ የመሮጥ አቅሙ አለው። ምናልባት እንደኔ እንግዲህ ብዙ አመት የቆየበት ስቲፕል ቼዝ ላይ ነው። ስቲፕል ቼዝ ላይ 5000 ላይ ብዙ ተፎካካሪዎች ጠንካራ ተወዳዳሪዎች አሉ። ዩጋንዳዊው ለምሳሌ እነ ጃኮብ ኪፕሊሞ አለ፣ እነ ጆሹዋ አሉ። በእነሱ ደረጃ በዛ ደረጃ ብቃትና ወርቅ በእርግጠኝነት አስተማምን ልትሄድ አትችልም። ግን
በእነሱ ደረጃ በዛ ደረጃ ላይ ይፎካከራል። ነገር ግን ወደ 3000 መሰናክል ላይ ስትመጣ 3000 መሰናክል ላይ ረጅም ዘመን ጊዜ አለው። ከተፎካካሪዎቹም አንፃር ስናይ ጌትነት የተሻለ ማምጣት ይችላል። 3000 ላይ አሁን ባለው ሰዓት የነዚህ ኤልባካሊ የሚባለው ሞሮካዊው አትሌት ነው አሁን ቶፕ ሊስት ላይ አንደኛ ሆኖ ያለው። ስለዚህ ከነሱ ጋር ጌትነት የተሻለ ነውና በዛ ላይ ትኩረት ቢያደርግና ቢሮጥ የተሻለ ነው። ምናልባት እንግዲህ እንዴት ያደርጋሉ የምንለውን በኋላ ላይ ራሱ የሚወሰነው ቢሆን የኔን እይታ ግን ካየው ምናልባት 3000 ላይ እኔም ማሰልጠኛው ስላየሁት እንደገና ደግሞ የልጁንም ብቃት ስለሚታወቅ እዛ ላይ ትኩረት ቢያደርግ ወይም ደግሞ በዛ ቢሰራ የተሻለ ይሆናል ብዬ አስባለሁ። Called for the mile at 3:47, world ranked number 3. Outside him, Gebrewet, Rio bronze medalist at 5,000 metres. The seeded runners are the first ones that we're seeing here. So Selaman Barega, also a world 5,000 metre silver medalist. A surprise perhaps to see him running at 10,000 in the trials. Tamarit Tola, the Olympic bronze medalist, 5th in the candidates race for this event. These are just the first 5 that we're seeing here. What an amazing lineup. There's Richard Dalmer of Netherlands, who'll be now get your toes behind it. Away we go. That doesn't count as a false start, I don't think. That was a technicality because double-decker starts aren't the norm for most meetings around the circuit. Still the junior leading, still a 6-man game, still 5 Ethiopians and 1 Kenyan. Still only 3 that can be picked for Ethiopia for the games, and this is a proud event over the years, going way back to the 1960s. Worku, Kajelcha, Berihu Aragawi was 3rd in the World Juniors in 2018. He's the other athlete in that group. I think the team management on the infield are getting very excited and agitated about this. 3 laps to go. Hitting in those legs. They know what they're doing here. It is 2 laps to go. This could be the team, but they won't want to risk that. They will want the win. Down the back straight for the final time, Barega moving wide, poised, Kajelcha still looking over his shoulder, there's no danger there now. Kajelcha moving out wide, but Barega has got those sprinting arms going. The lap runners need to be careful here because this could have an influence on the race, but it is Barega. It's not decisive yet, Kajelcha is still there, the head is pecking. Gebrewet in between the pair of them. Kajelcha winding it up for the last 100 metres. Who's got this one? It is still Barega, but Kajelcha coming round the outside. It's going right to the wire. Barega holding. Kajelcha with one last attack, but it is going to be Barega who takes it. Kajelcha 2nd and Gebrewet 3rd. And I think that will be the trio for Tokyo. Watch out, world. ወደ 10000 ሜትር እና 10000 ሜትር ላይ እንግዲህ በጣም የተለየ ውድድር ነበር። የነበሩ አትሌቶች በጣም ጠንካራ ይባል ነበር። የፍቃጀቻ ሰለሞን ባረጋ እና በሪሁ አረጋዊ እንዲሁም ደግሞ እና አጎስ ገብረዮትን ጨምሮ በጣም ፉክክሩ በጣም ጠንካራ ያለ ነበር። ሩጫው ላይ እንደተመለከተነው ትንሽ ሰለሞን ባረጋም የመውጣት የመመለስ ድካም ውስጥ የገባበትም ነገር ነበር። ግን ያን ሁሉ ተቋቋመው መጨረሻ ላይ ያው አንደኛ ሆኖ መጨረስ ችሏልና 10000 ሜትርስ ምናልባት ሪከርድ የሰበሩ አትሌቶችም እና ጆሹዋ ቺፕቴጌም አለ ከነሱ ጋር ነው ፉክክሩ። ኬንያ አትሌቶችም በጣም ጠንካሮች ናቸውና እንዴት አገኘው ማጣሪያውን? የ10000 ማጣሪያ እውነት ለመናገር ጠንካራ ፉክክር የተካሄደበት ብዙ አትሌቶችም ከኛ የተሳተፉበት ውድድር ነው። የተገባበትም ሰዓት ከ26 በታች ነውና ከ27 በታች ነውና ስለዚህ ውድድሩ ጠንካራ የነበረ ውድድር ነው። በወንዶችም በሴቶችም እንግዲህ ያው ያየነው የለተሰንበትም ፐርፎርማንስን ያየነው ነገር ነው። እንግዲህ 10000 ላይ እኔ
የኛ ሁሉ ጊዜ የኛ ህዝብ የሚጠብቀው 10000 በተለይ ከኛ ሲወጣ ብዙ ጊዜ የሚያበሳጨን በ1500 ስትሸነፍ ይሄን ያህል እንትን አይለም 10000 5000 ግን ተሸነፍክ ሲባል ለመቀበልም ትቸገራለህና አሁን ካሉ ልጆች 10000 ወደ አገሩ የሚመልሱ ልጆች አሉን ባለው ውጤት ባየነው ውጤት በወንድም በሴትም 10000 ወደ አገሩ ይመለሳል ብዬ አስባለሁኝ ግን እንዲሁ በቀላሉ የምናየው ወይ የምንጠብቀው አይደለም በጣም ሪከርድ የሰበሩ አትሌቶች ናቸው የሚፎካከሩት እና ጆሹዋ እና ከነ ሲፋን ጋር ነው ፉክክሩ ስለዚህ ጠንካራ ነገር ነው ምናየው 10000 ላይ እንግዲህ ሰለሞንም ዮሚፍም በጣም ልምድ ያላቸው አትሌቶች ናቸው ሀገራችንንም በተለያየ ኢንተርናሽናል ውድድር የወከሉ ናቸው በሪሁ ታዳጊ አትሌት ነው ወደፊት የኢትዮጵያን አጠቃላይ የአትሌቲክስ የሚቆጣጠርና በጣም ገና ታዳጊ ግን እጅግ ተስፋ ያለው ታለንትድ የሆነ አትሌት ነውና የክሮስ ካንትሪ ሯጭም ስለሆነ አይ ቲንክ ጠንካራ አንድ የሚያደርገው ይመስለኛል አው ባሪሁን ምንድነው በቅርብ እየመጣ ያለ ልጅ ነው ታላቁ ሙሩጫ ያሸነፈ ነው ክሮስ ካንትሪም ያሸነፈ ነው ለትራኩ ውድድር አሁን እየመጣና እየገባው ያለ ልጅ ነውና ኢትዮጵያም ሻምፒዮና የሮጠበትን ሁኔታ አይተናል በጣም ጠንካራ አትሌት ነው ስለዚህ እኔ የበሪሁን የነ ሰለሞንና የነ ዮሚፍ አጠቃላይ ልምዳቸውን ተጠቅመው ጥሩ ስራ ይሰራሉ ብዬ አስባለሁኝ ምናልባት እዛ ላይ ከባድ እንግዲህ ያው ሁለቱ የኡጋንዳዎች ነው ኬንያዎችንም ምንንቃቸው አይደሉም ስለዚህ እነዚህ ጋር ትኩረት ተደርጎ ጠንካራ ያለው ስራ ይዘን መሄድ ከቻልን የተሻለ ነገር ይመጣል He's got his eye on one athlete there, isn't he, now? He'll be pointing, I think, the marksman. Right, toe behind the line. Yes, he's happy. Away we go. So it'll be Jacqueline Rotich, gone sprinting out into the lead. That's needs to be careful, it's not too lavish. It is 25 laps. We've seen what happened in the men's race where stuff in the first half of the race got neutralised very quickly. So again, we have a common ground for athletes that are specialist cross-country runners, half marathon world record holder, 15k world best. My goodness me, we will be talking about this. Which venue saw 2 world records in 48 hours in the same discipline, same gender? Oh, 29:06:82 awaits G-Day. This will be the bell. Still got time to clear the nostrils. A good sign. There's the bell. Ask not for whom it tolls. We're on 28 minutes. Oh, it's not a given, this one. It's not a given. It needs something a bit special on this last lap. She did a 66. She needs another 66. It's going to be very close. But it is going to be one of the shortest lived world records in history. She's got a lot of bodies on the track. Joss is hoovering them off the side there so she has a clear run down the straight. Wow, 2 amazing women, 2 solo world record attacks. They will go head to head potentially in Tokyo. But here we go, last 100 metres for Letes and Bet, G-Day. They're making a way for her. She's going around the outside, she doesn't care. She's coming down the inside, 29:06:82 to break a world record that was set here just on Sunday. Keep your eye on the clock in the background. I think she's going to do it. It's going to be close, but she's going to get there. 29:02, a new world record. She holds both world records, 5,000 and 10,000. She thanks divine powers for that one. Wow. If you're a woman 10,000 metre runner, come to Hengelo. At that time, is it 29:01? That's one you'll be seeing, whatever website or publication you tune into. ሴቶቹ ጋር ስንመጣ አሁን ማን ነው እንግዲህ ለተሰንበት 10000 ላይ የተሻለ አትሌት ነች ጽጌ ገብረ ሰላማም
አዲስ አትሌት ነች ማለት ለኢንተርናሽናል ውድድር ሀገርን ወክላ ስናያት የመጀመሪያችን ነው። ለምን ታላቁ ሩጫ ላይ አሸናፊ ነበረች ነች። ኢትዮጵያ ሻምፒዮናም አሸናፊ ነበረች ልጅ ነች። አዲስ ልጅ ነች ግን ልምድና ጠንካራ ያላት አትሌት ነች። ስለዚህ እሷም የተሻለ ፀሐይ ገመቹን በተደጋጋሚ ምናቃት ልጅ ነች። እሷም ጠንካራ ነው። ስለዚህ የነዚህ ስብስብ የተሻለ ነገር እንፈጥራለን ብዬ አስባለሁ። ግን እንደዚሁ አሁንም ቢሆን ወርቅ አሁን ለተሰንበት ሪከርድ ስለሰበረች ወርቅ በቃ እናገኛለን ብለ ሙሉ ለሙሉ ተስፋ አድርገ የምትሄድበት አይደለም። ለምን እዛው ጋር ሪከርድ የምትሰብር ልጅ አለች፣ በለተሰንበት ፔስ የምትሄድ ልጅ አለች ፊፋን። ስለዚህ ፊፋን ደግሞ ፊኒሺንግ ላይ እስከ መጨረሻው ድረስ ካደረስካት ደግሞ ጠንካራ አትሌት ነች። የ1500 አሁንም እንግዲህ በቀደም እንዳየነው የ1500ን 3:53 የሮጠች ልጅ ነች። ስለዚህ እነሱን ስታስብ በፔሱንም አብራ መሄድ ትችላለች። እንደገና ደግሞ የመጨረሻዎቹንም ዙር መሄድ የምትችል ልጅ ነች እና እሱ ላይ ጠንካራ ፉክክር ይጠብቀናል። ያም ቢሆን ግን በሲፋን ደረጃ እኩል የሚፎካከሩም እንደውም የተሻለች ልጆች አሉን ብዬ አስባለሁ። እስኪ ለተሰንበትን ደግሞ እናንሳ። እንግዲህ ለተሰንበት በ6 ወር ጊዜ ውስጥ 2 የዓለም ክብረ ወሰኖችን አሻሽላለች። ጥቅምት ላይ የ5000 ሜትር የጥሩነሽ ዲባባ 12 ዓመታት ተይዞ የነበረውን ክብረ ወሰን ማሻሻል ችላለች። አሁን ደግሞ የ2 ቀናት ብቻ የቆየው እንግዲህ በረጅም ርቀት እንግዲህ እስካለኝ መረጃ በአጭር ጊዜ የተሻሻለ ሪከርድም ነው ይሄ የ10000 ሜትር የሴቶቹ እና ይህን ብቃቷን ስታይ ስለ ለተሰንበት ምን ይሰማል? እንዴት ነው ትገልጻት? አዎ የለተሰንበት ብቃት እኔ ዛሬ አይደለም ያየሁት። ምናልባት እኔ ለተሰንበትን 2003 መጨረሻ 2004 አካባቢ ጥሩነሽ ዲባባ ማሰልጠኛ ማዕከል በነበርኩበት ሰዓት የታዳጊዎች ውድድር ላይ አይቻት እዛ እንድትገባ ፈልጌ ነበርና በወቅቱ ሞክረን አልተሳካምና ያው ቀጥታ ወደ ትራንስ ነው የገባችው። ከዛን ጀምሮ እዛው ነች ያለችው። ስለዚህ እኔ ከዛ ጀምሮ ነው ልክ ዛሬ ያን ያያዋት ብቃት ጊዜ እቺ ልጅ በጣም ታለንት ነች፣ ወደፊት የምትመጣ ልጅ ብዬ ነበር ያሰብኩት እና እንዳልኩም አሁን ሳየው ትክክል ነበርኩኝና ብቃቷ እያደገ የመጣ ልጅ ነች። ከእንግዲህ ፐርፎርማንሷ በየጊዜው እያሻሻለች የመጣች ነው። እንደው ዝም ብለን ብናየው እንኳን በ5000 እንኳን እንደ ምሳሌ አድርገን እንውሰድና 2015 አካባቢ ጀርመን ላይ 15:39 ነው የሮጠችው። 2016 ባርሴሎና ላይ 14:45 ሮጣለች። እድገቷን እንድናየው ነው። 2017 ላይ ከ45 ወደ 14:13 ላይ መጣች። ኢጣሊያ ላይ በተደጋጋሚው 5000 ሩጫ ላይ ከዛ እንደገና ደግሞ ሞሮኮ ላይ 2018 ላይ 14:23 እየወረደ ነው እያሳደገችው ነው የመጣችው። 2019 ላይ ቤልጂየም ላይ የተሻለ 14:29 ሮጣለች። እንግዲህ 2020 ላይ ደግሞ 14:06 በእኛ መስከረም አካባቢ 14:06 ሮጠች። ስለዚህ ከ2015 እስከ 2020 ያለውን ብታየው ፐርፎርማንሷ እያደገ ሰዓቱም የ5000 ሰዓቷም የ10000 ልክ እንደዛው እየወረደ የመጣ ነገር ነውና ብቃቷን እያሳደገች ከፍ ያረገች የመጣች ልጅ ነች። ስለዚህ ያንን ይዛ የመጣች ልጅ ስለሆነች ነው አሁን እዚህ ጋር መጥቶ ፐርፎርማንሷን እዚህ ደርሶ ያየነውና ነገም ከነገ ወዲያ ከዚህ የተሻለ ነገርም እንጠብቃለን። ምንድነው የዚህ ልጅ እኔ አንደኛ አትሌቲክስ የሚፈልገውን ነገር ተረድተዋለች ብዬ አስባለሁ። ምንድነው አትሌቲክስ እኔ እንዳጠቃላይ እንደው በዚሁ አጋጣሚ ማንሳት መፈልገው የአትሌቲክስ ስልጠና ትኩረት ይፈልጋል። ትኩረት አድርገ አስበህበት ልትሰራው የሚገባው ነገር ነው። ምን ለማለት ፈልጌ ነው? ለተሰንበትን ካያሃት ከ2015 ከዛ ከ2003 2004 ጀምሮ በአንድ ቦታ ተወስና በአንድ አሰልጣኝ ተወስና ነው እየሰራች ያለችው። ይህ ትኩረት አድርጎ መስራት በክትትል መስራት ውጤት እንደሚያመጣ ነው የሚያሳየው። እኔ ትልቅ ልምድ ያገኘሁበት በጥሩነሽ ዲባባ ማሰልጠኛ ማዕከል በነበርኩ ጊዜ አትሌቶች 4 አመት በክትትል ይሰሩ ነበርና አሁን እዚህ ጋር ያያቸው ልጆች አብዛኞቹ የጥሩነሽና የአካዳሚ ልጆች ናቸው። የዛ ውጤት ነው። ምንድነው አትሌቶች ትኩረት ተደርጎ ጠዋትም ማታም በክትትል መስራት ከቻሉ ፐርፎርማንሳቸው ወጥ በሆነ መልኩ ያድጋል። ነገር ግን አሁን ምናልባት ዛሬ አንተ ጋር ይሰራሉ፣ ነገ ያኛው ማናጀር ይሻላል ሲባል ወደዛኛው ጋር ይሄዳሉ፣ ከነገ ወዲያ ያኛው ክለብ ይሻላል ሲባል ወደዛኛው ጋር ይሄዳሉ። ይሄኛው አሰልጣኝ ውጤት አመጣ ሲባል ግር ብለው ወደዛኛው ጋር ይሄዳሉ፣ ይሄኛው አሰልጣኝ ደግሞ ሲባል ወደዚህ ይመጣሉ። እንዲህ አይነት ነገር አላቸው አትሌቶቹ ጋር። ግን በወጥነት በአንድ ላይ ረክተ አምነ መስራት ከቻልክ
ውጤት ማምጣት ይችላል ለዚህ ለተሰንበት ትልቅ አራያና ምሳሌ ነች ከዛ በተረፈ እነዚህ በአካዳሚ ላይ የሚሰሩት ልጆች በጥሩነሽ ላይ ያሉ ልጆች በወጥነት የሚሰሩ ስለሆነ እድገታቸውን እያየው እየተቆጠረ ይመጣልና እንደዚህ አይነት ነገሮችን ለአትሌቶች መሰረታዊ ነገር ነው አንድ ነገር ላይ ረግተክ አስበህበት መስራት ከቻል በፊልዱ ራስን ውጤት ማምጣት ይችላል ግን ሁሉ ጊዜ ይሄኛው ማናጀር ቀየርኩ ብለ ዛኛው ይሄኛው አሰልጣኝ ቀየርኩ ብለ ወደዛኛው ትሄዳለ እንደዚህ አይነት ነገሮች ሲሆን አትሌቱም አንዱን ይዞ አንዱን ሳይጨብጠው ይቀርና ብትንትን ይልበታል በወጥነት ግን መስራት በወጥነት ፐርፎርማንስን ያሳድጋል እንግዲህ የለተሰንበትን ውጤት ከ2015 ኢንተርናሽናል ውድድር ማድረግ ከጀመረችበት ጀምሮ እስካሁን ድረስ ምን ያህል ሰዓቱን እያሳደገችው ምን ያህል ለውጧን እያመጣች ነው እየሄደችውና ይሄ የሚያሳይክ ያ ነው እዚህ ጋር ግን ከውድድሩ በኋላ ምናልባት ሪከርድ ከሰበረች በኋላ ከ29 በታች መግባት ነው ፍላጎቴ አንድ ደግሞ አሳካዋለሁ ብላለችና በእርግጥ ያንን ምን ታረጋለች ብለህ ትገምታለህ ገብታለች እኮ ማለት እንችላለን 29:01 ማለት ኦልሞስት ለ28 2 ሰከንድ የቀረው ማለት ነው ምን ማለት ነው ይሄን በሌላ አነጋገር ወይም በእኛ አነጋገር ፔሱን ኪሎ ሜትሩን በ2:54 ፔስ ነው ሄደችው ይችላል እያንዳንዱን ወይም ደግሞ በ400 በላፕ ብናየው 70 አካባቢ ነው ሄደችው ይሄ ማለት የተወሰነ ማይክሮ ሰከንድ 69.84 ምትሮጥ ከሆነ እቺ ልጅ 69.54 ትንሽ የተወሰነ ማይክሮ ሰከንድ በየላፑ ማምጣት ከቻለች 28 መሮጥ ትችላለች ኦልሞስት ኪሎ ሜትሩን በ2:54 ነው የሮጠችው 2:54 ላይ ስትሮጥ በትንሹ 2:54 ላይ ፔስ በዛው 2:54 ፔስ ሆኖ ትንሽ የተወሰነ ማይክሮ ሰከንድ ማስተካከል ከተቻለ 2:28 መግባት የምትችልበት ደረጃ ነው ስለዚህ ኦልሞስት የ2:28 ፔስ ነው አሁንም የሮጠችው ስታዩም 29:01 ነው ኦልሞስት 28 በጣም የቀረበ ነገር ነውና ይሄን ያህል እንትን ሚል ነገር አይደለም እኔ አትሌቲክሱ እንዴት እያደገ እንዴት እየመጣ እየሄደ መሆኑን ነው የሚያሳየው ከዛው ጋር እንደው ምናልባት ከአትሌቶች ፐርፎርማንስ ተጨማሪ አብሮ ያለው የቴክኖሎጂም ሁኔታ ይረዳል ይሄ በተለይ ዌቭ ላይት ቴክኖሎጂ አሁን እየመጣ ያለው አትሌቶች በፔስ ሜከር ይሄዳሉ በፊት ፔስ ሜከሩ 5000 ወይም 3000 ለ10000 5000 ወይ 3000 ሄዶ ይደክማል በዛ ፔስ ስለማይሄድ ስለማይችል ይወጣል ዌቭ ላይቱ ግን እስከመጨረሻው ድረስ ነው ዌቭ ላይቱ ተከትሎክ መሄደውና እየመራክ ነው የምትሄደው ያንን እየረዳክ ነገ 28ን ፕሮግራም ዳርገው ትገባለህ 28:50 አካባቢ በዛ መሰረት መሄድ ይቻላልና መሮጥ የምትችልበት አቅም እንዳላት ነው አሁንም የሮጠችበት እንደኔ 28 የሚያስገባ ሰዓት ነው ብዬ እንግዲህ ዶክተር ምናልባት ሰዓታችንን ስለሌለ አንድ ሁለት ነገሮችን ብቻ አጠር አድርገን እንድትመልስ ላይ እንፈልግ የመጀመሪያው ነገር እነዚህ በጣም በየርቀቶቹ በጣም ቶፕ ባሉ አትሌቶች ማየት ይችላል ሰዓታቸውን በጣም ጥሩ ነው ፐርፎርማንሳቸው በጣም ጥሩ ነው ይሄንን ፐርፎርማንሳቸውን እንግዲህ ገና አንድ ወር ከምናምን ስለሚቀር እንዴት ነው ይዞ ማቆየት የሚቻለው ምን ማድረግ አለባቸው እስኪ አጠር አድርገን ነገራኝ አዎ እዚህ ጋር አሁን እንደው በደንብ ማስፈብም ያለብን አትሌቶቻችን እስካሁን ይዘው ሲሰሩ የነበረው ነገር ምንድነው ሄንግሎን ታሳቢ ወይም ደግሞ የኦሎምፒክ ማጣሪያን ታሳቢ አድርገው ነበር የሚሰሩት አልፋለሁ አላልፍም እመረጣለሁ አልመረጥም የሚለው ሄንግሎን መሰረት አድርጎ ነበር ሲሰራ የነበረው ስራውን በአጠቃላይ ስልጠናውን በዛ ሂሳብ ነው ነገር ግን አሁን ኦሬዲ የሚመረጡት ልጆች ታውቀዋል ይሄ ፐርፎርማንስ ይዞ መቀጠል ይፈልጋል ይሄ ደግሞ የአትሌትና የኮች ጥሩ ግንኙነትና ዕውቀት ይፈልጋል ምን ለማለት ነው አሁን ፐርፎርማንስ ብዙ ጊዜ ስታስበው ይዘው በአንድ ጊዜ ይዘው ረጅም ጊዜ የምትቆይበት ነገር አይደለም ምንድነው ላይ እንትኑ ፊገሩ ልክ እየወጣ እየወረደ የሚሄድ ነው ምናልባት አሁን ቶፕ ሆኖ ሄንግሎ ላይ መጥተው ሊሆን ይችላል በቶፕ ላያቸው በቶፕ ፐርፎርማንሳቸው አሁን ይሄን ጊዜ ደግሞ እቺን ሳምንት ወይም ደግሞ የቀሩትን ጊዜያት ወርደው ነው መነሳት ያለባቸው ልክ በዚህ ደረጃው ላይ በዚህ ቶፕ ላይ ይያቸው መውጣት ይሄዳለው ማለት አትችልም ስለዚህ እንደ ባለሙያ ምንድነው መታሰብ ያለበት አትሌቶቹ ወርደው መነሳት መቻል አለባቸው ይሄንን ደግሞ ስራዎች ናቸው እንዴት ይወርዳሉ እንዴት ይነሳሉ የሚባለው ሊወርዱበት የሚችል ስራ አለ እንዴት የሚያነሳቸው የሚችል ስራ አለ በዛ ውስጥ መሄድ አለባቸው እና እኔ አሰልጣኞቹም ይሄንን ይገነዘባሉ ያውቃሉ አትሌቶቹም ይሄን ተገንዝበው በዛ መልኩ መሄድ ካልቻሉ በዚሁ ቀጥታ እንደገና አሁንም በአስበው መሄዱ ከሆነ ትንሽ ሊያስቸግር ይችላልና ግን አሁን አትሌቶቹ ወርደው እንደገና መውጣት የሚችሉበትን ነገር በዛ መልኩ መስራት አለባቸው ካለበለዚያ
ሄንግሎ ላይ ማክሲመም ፖይንቷ ሄንግሎ ላይ አድርገህ ሰርተክ አሁን እንደገና እንትኑ ሲመጣ ኦሎምፒኩ ሲመጣ ባዶ ላይ እንዳይሆን መታሰብ አለበት ባይ ነኝ። በጣም አመሰግናለሁ ዶክተር ብዙአየሁ። እንግዲህ ብዙ ሀሳብ እንዳለ እረዳለሁ፣ ግን ያው ሰዓት ይገድበናል። በሌሎች ፕሮግራሞቻችን እንግዲህ እዚህ ስፖርት ካፌ እንግዳችን ሆነና የተለያዩ ሀሳቦችን እንደምናነሳ ተስፋ አደርጋለሁ። እዚህ ስቱዲዮአችን ስለመጣህ ግን ከልብ አመሰግናለሁ። እሺ ተመልካቾቻችን ዛሬ እንግዲህ በኦሎምፒክ ማጣሪያ በተመለከተ ያነሳነው የስፖርት ካፌ ፕሮግራማችን ይህን ይመስል ነበር። የሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ጤና ይስጥልን።